ሰላም እንደምን አላችሁ? ግርማ ነኝ ከITec ከተማ። ጓደኞቼ እንዲሁም ቤተሰቦቼ ሰላም ናችሁ ወይ? ዛሬ ይዤላችሁ የቀረብኩት የዊንዶውስ 7 መጨረሻውንና እንዲሁም ደግሞ አሁን ማድረግ የሚጠበቅብንን ዋና ተግባራቶች ይዤላችሁ መጥቻለሁ ማለት ነው። እንደምንመለከተው ዴስክቶፓችንን ገና የዊንዶውስ 7 ስንከፍት እንደዚህ አይነት መልእክት እየመጣ ተቸግረናል ማለት ነው። ያ ማለት ከ10 አመት በፊት ነው ዊንዶውስ እንደጀመረ የሚናገረው፣ እንዲሁም ደግሞ ከ10 አመት በኋላ ዛሬ ማለት ነው ሰፖርት እንዳቆመና እንዲሁም ደግሞ የተለያዩ ነገሮችን አፕዴት እንደማይሰጥ ነው የሚናገረው። ያ ማለት ደግሞ እኛ ኮምፒውተር ላይ ምን ተጽዕኖ ይፈጥራልና እንዲሁም ደግሞ አሁን ማድረግ የሚጠበቅብንን ጉዳዮች ቀጥዬ አብራራለሁ ወይም እናገራለሁ ማለት ነው። እንደሚናገረው ከሆነ ዊንዶውስ 7 ከጃንዋሪ 14 ማለትም በእኛ እስከ ጥር 22 አካባቢ ድረስ ማለት ነው 2020 እስከዛ ድረስ ነው የሚቆየው። ከዛ በኋላ ምንድነው የሚያመጣው አይሰራም ወይ ወይም ደግሞ ምንድነው ችግሩ ለማለት የሚል ሰው ስለማይጠፋ ምንድነው የሚያደርገው ሴኩሪቲ አፕዴቶች ያቆማሉ። ያ ማለት የተለያዩ ቫይረሶች ወይም ትሮጃኖች በሚፈጠሩበት ጊዜ ምንም ለዊንዶው ዲፌንደራችን ወይም ደግሞ አንቲ ቫይረስ ሊሆን ይችላል ማለት ነው ምንም አፕዴት የሚሰጠው ነገር የለም ዊንዶዋችን ሲስተሙ ላይ ማለት ነው። ያ ማለት ለኮምፒውተራችን በቀላሉ ተጠቂ ሊሆን ይችላል ማለት ነው። ሁለተኛው ቴክኒካል ሰፖርት አይሰጥም ለኮምፒውተራችን ወይም ደግሞ ለኛ ማለት ነው። ያ ማለት ብዙ ጊዜ እኛ ለገዢዎች ነው ቴክኒካል ሰፖርት የሚሰጥ። ያ ማለት ኢንድ ቱ ኢንድ ቻት ማድረግ ይችላል ማለት ነው። እንደዚህ የሆነ ዊንዶውስ 7 በማለት እኛ ጥያቄ ስንጠይቀው እሱ መልሱን ይሰጠናል ማለት ነው የማይክሮሶፍት ካምፓኒ። ስለዚህ አሁን ምንድነው ማድረግ ያለብን ወደሚለው ሲሄድ ደግሞ ለርን ሞር በማለት የበለጠ ማየት እንችላለን። ያሉትን ነገሮች አብረን እንመለከታለን ማለት ነው። አሁን ወደ ብራውዘራችን ነው የሚወስደን ማለት ነው። ምን ማለት ፈልጎ እንደሆነ በዝርዝር የምናይበት ነው። አሁን እንደሚናገረው ሰፖርት እንዳቆሙ ከጃንዋሪ 14 በኋላ ሰፖርት እንደሚያቆሙ ነገር ነው የሚናገረን ማለት ነው። ይህም ምን ለውጦች እንደሚያስፈልጉት ወይም ደግሞ ማድረግ እንዳለብን ይናገራል። ስለዚህ ሰፖርት እናቆማለን ማለት ምን ማለት እንደሆነ በዝርዝር ያስቀመጠው ነገር አለ። ከዛም ውስጥ ቴክኒካል ሰፖርት ወይም ደግሞ ቅድም እንዳልኩት የኢንድ ቱ ኢንድ ቻት ሊሆን ይችላል እገዛ ያቆማል ማለት ነው። ያ ማለት ዊንዶውስ 7 ላይ የተቀጠሩ ሰዎች ምናልባት ሺፍት የሚያደርጉበትን ጊዜ ሊኖር ይችላል ማለት ነው። ሶፍትዌር አፕዴቶች፣ የተለያዩ ሶፍትዌሮች በዊንዶውስ 7 ላይ የሚገኙትን ታድሰው አናገኛቸውም። እንዲሁም ደግሞ ሴኩሪቲ ላይ ችግር ከተፈጠረ ማስተካከያ ማግኘት አንችልም ማለት ነው። ወይም ዊንዶውን ማይክሮሶፍትን መጠየቅ አንችልም ማለት ነው። በቫይረስ ቢጠቃብን በተለያዩ ቫይረሶች አፕዴት ስለሌለው ማለት ነው። ስለዚህ ከዚህ ነገር ወይም ደግሞ ከዚህ ማስጠንቀቂያ እንዴት መዳን አለብን የሚለውን በምንመለከትበት ወቅት ደግሞ 3 ነገሮችን በዋናነት እንደ አማራጭ አድርጎ አቅርቦልናል። እነሱ ምንድናቸው? የመጀመሪያው ሌተስት ፒሲ መግዛት አለብን ማለት ነው። ምክንያቱም አዲስ ዊንዶው ለመቀየር የሚያስፈልጉ ሪኳየርመንቶች ወይም ደግሞ አስፈላጊ ነገሮች አሉ። ራም ሊሆን ይችላል፣ እንዲሁም ደግሞ ሃርድ ዲስክ ሊሆን ይችላል። የተለያዩ የፕሮሰሰር እንትኖች ስላሉ በፊት በምንጠቀምበት ላይችላቸው ስለሚችል ማለት ነው። ለምሳሌ ዊንዶው 10 የራሱ ሪኳየርመንት አለው። ዊንዶው 7 ደግሞ አነስ ያለ ሪኳየርመንት አለው፣ ምክንያቱም የኦልድ ቨርዥን ስለሆነ ማለት ነው። ሌላው በሁለተኛ ደረጃ የምናስቀምጠው ባክአፕ ማድረግ አለብን ፋይላችን እንዲሁም ፎቶአችንን ኦንላይን ሊሆን ይችላል ባክአፕ ማድረግ ያለብን፣ ወይም በፍላሽ በሃርድ ዲስክ ሊሆን ይችላል። ሌላው ዊንዶው 10ን ኢንስቶል ማድረግ እንደሚጠበቅብን ነው የሚነግረን ማለት ነው። ከዛም በዊንዶው 10 በአዲሱ ቨርዥን ማለት ነው በቀላሉ መጠቀም እንደምንችል እንደ ምክር አድርጎ ያስቀምጥልናል። ይህንን የዊንዶው 10ን አጫጫን እንዲሁም ደግሞ ዋና ተግባሮችን እኔ በቀጣይ ማቀርብላችሁ ይሆናል። እሱን ብትከታተሉ የተሻለ ይሆናል ማለት ነው። እንዲሁም እዚህ ጋር እንደሚናገረው ዊንዶውስ አዲስ ያመጣው ነገሮች ምን እንዳለው ከዊንዶውስ 7 በኋላ ማለት ነው። ያ ማለት ዊንዶው 10 ላይ በዋናነት ምን እንዳመጣ በቀላሉ በዝርዝር መልክ አመጥቶልናል። በጣም እኔ የምጠቀምበት ዊንዶው 10 ስለሆነ በጣም የሚያምርና ከአዲሶቹ ኮምፒውተሮች ላይ እንዲሁም የተለያዩ ጥያቄዎችን ዩዘሮቹ ወይም ተጠቃሚዎቹ የማይክሮሶፍት ማለት ነው የጠየቁትን በቀላሉ ይመልስልናል፣ ማንበብ እንችላለን።
ነገር ግን እናንተ መጠንቀቅ ያለባችሁን ነገር ተናግሬያለሁ ማለት ነው። ሴኩሪቲ አፕዴት እንደሚያቆም፣ ቴክኒካል ሰፖርት እንደሚያቆም፣ እንዲሁም የተለያዩ ቫይረሶች ቢፈጠሩ እኛ ተጎጂ እንደምንሆን ነው የሚናገረው። ያ ማለት ለማይቀርልን ነገር ወደ ዊንዶው 10 ሽፍት ማድረጋችን ስለማይቀር የሆነ ሰዓት ከአሁኑ ብንጀምረው የተሻለ ነው። ዊንዶው 10 አጫጫንን ደግሞ ሊንክ ላይ አስቀምጥላችኋለሁ ማለት ነው። ከአሁን ቀደም የሰራሁት ቪዲዮ ስላለ ስለዚህ ይህን ይመስላል ማለት ነው። ይህ ማስጠንቀቂያ ምን ማለት እንደሆነ የነገርኩበት ፕሮግራም። በሌላ ፕሮግራም በሌላ ሰዓት እስከምንገናኝ ድረስ ሰላም።